አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት መረጃ ጥሩ የሆነ ለጨጓራ መድኃኒት ይሆናል ማለት ነው። ይህንን መድኃኒት ግን ይዤላችሁ የቀረብኩት እንደተለመደው የመካቱብ ተከታታዮች እንደሚታውቁት እኔ ትምህርቶችን የማቀርበው ከዶክተር ከባለሙያ ነው እና የዛሬው ግን ከባለሙያ ወይም ከዶክተር አይደለም። በእርግጥ የሆነ ባለሙያ ተጠቅሞ ያየ ሰው ነግሮት ይህ ሰው ደግሞ ተጠቅሞበት ተሽሎት ሲያበቃ ለሕዝብ እንዲደርስለት የፈለገ ሲያስተዋውቀውና ሲያሳይ ስላየው ይህንን መረጃ እኔም ለእናንተ ላደርሰው ብዬ ይዤላችሁ ቀረብኩኝ። የጨጓራ መድኃኒት ሰርች እያደረግኩኝ ነበረ ከዶክተሮች። ይህንን ደግሞ ሳገኝ እስቲ ይህንን ላስቀድመው አልኩኝ። የፈለገ ሰው በዚህ መድኃኒት እንዲጠቀሙበት እኔም ለእናንተ ቪዲዮውን መሰረት በማድረግ የሰውየውን ቪዲዮ ይዤው ቀርብ ያለው አረብኛ ስለሆነ ሁላችሁም አረብኛ ስለማታውቁ እኔ ደግሞ የሚናገረውን ያው እናንተ ቪዲዮውን በማስረጃ እያያችሁ እኔ በአማርኛ እናገራለሁ ማለት ነው። ቪዲዮውን አስደግፌ ነው ያቀረብኩት። ኢንሻአላህ ተከታተሉኝ። እንግዲህ ሰውየው መጀመሪያ ያው እንደሚታዩት ስሙን በማስተዋወቅ ጀምሯል። ይሄ ሰውየው በጣም ብዙ ጊዜ ለብዙ ጊዜ ታሞ ነበረ። አሁን ይሄ የሚታዩት መድኃኒቱ ነው ማለት ነው። ይህ መድኃኒት ምን መሰላችሁ? የጥቁር ሎሚ የተፈጨ ነው ማለት ነው። አሁን ሎሚውን ያሳያቸዋል። የጥቁር ሎሚ የተፈጨ ይሄንን ከተሻለው በኋላ በቪዲዮ መልክ ሳይሆን በኦዲዮ መልክ አሰራጭቶት ነበረ። በተለያዩ ሚዲያዎች ላይ አሰራጭቶት ነበረ። እነዛ ሰዎች ደግሞ ይሄ ምንድን ነው እንዴት ነው ብለው ድምፅ የሰሙ ሰዎች በጣም የሚጠይቁ ስለነበረ እሱም አሁን ራሱን በቪዲዮ አድርጎ በማስረጃ አድርጎ እያሳያቸው ነው። ራሱን እየገለጸ ያ በድምፅ ነበረ የተላለፈለት ማለት ነው። እና ይህንንም በጣም ተቸግሬ ነበረ ይላል። በጨጓራ በሽታና አንጀት በሽታ በጣም ተሰቃይቼ ነበረ። ያልሄድኩበት ሐኪም ቤት የለም። ይሄ በሳውዲ አረቢያ ሱዑዲ ነው። ሳውዲ አረቢያ ሐኪም ቤት አለ የተባለ የቀረኝ ነገር የለም። እስከ አሜሪካ ድረስ መድኃኒት አስመጥቻለሁ። እስከ ቻይና ድረስ ምንም የቀረኝ ነገር የለም። አረብ ሀገራቶች ሁሉ አለ የተባለ መድኃኒት አምጥቻለሁ። ግድሬንም ጨርሻለሁ። ምንም እንትን ያገኘሁበት ነገር አልነበረም። ግን አላህ በረካ ያድርጋት የሆነች ከአንድ ከሰው ከባለሙያ የሰማች እህት ይሄንን መድኃኒት ነገረችኝ። ከዛ በኋላ እኔ ተጠቀምኩኝ ይላል። ይሄ የሚያሳያችሁ ይሄ ሎሚ ነው ማለት ነው። ይሄ ሎሚ ያው ጥቁር ሎሚ ነው። ለሾርባ ይጠቀሙታል። ሩዝ ሲሰሩ ለሩዝ ይሰራበታል። ያኒ እንደ ቅመም ጥሩ ሽታ እንትን ለማድረግ ያው ከዛም ከጥቅሙም ጭምር ማለት ነው። ከጥቅሙም በተጨማሪ እንትኑ ጥሩ ሽታ ጥሩ ጣዕም ለምግቡ ይሰጠዋል ማለት ነው። በተለይ መረቅ ጋር ሾርባ ሲሰራ ሂንዶች ደግሞ ይሄንን በጣም ይጠቀሙታል። እስያዎች ራሱ በጣም ይጠቀሙታል ይሄንን እና አረብ ሀገሮችም በጣም የታወቀ ነው፣ አረብ ሀገር ማለት ነው። ሌላ ሀገር ያላችሁ ልታውቁ ትችላላችሁ። ይሄንን ደግሞ ጥቅሙን ጎግል ላይ ገብታችሁ ሰርች አድርጉ ነው የሚለው። እኛ እሱ የሚናገረው ብዙን ጊዜ አንድ ጊዜ ከሂንዶች ጋር ምግብ እየተመገብኩኝ አንዱ ይሄንን የተፈጨውን የዚህን አምጥቶ እንደዚህ ቃመው አለ። እንደ ሱካር ቃመው ምግብ ከበላን በኋላ ምንድን ነው የምትቀመው ለምንድን ነው ብዬ ስለው ይሄ እኮ በጣም መድኃኒት ነው ይሄ በጣም ብሎ ነገረኝ አለ። እንግዲህ ያው ይሄንን በሚያክል እቃ አዘጋጅቶ አስቀምጦ እየተጠቀመ ነው። አንድ 3 ሳምንት፣ አንድ 20 ቀን፣ አንድ ወር ተጠቀሙና ሄዳችሁ ጨጓራችሁን ተመርመሩ ነው የሚለው። አሁን ይሄ አንድ ማንኪያ ምናምን እንዴት እንደሚጠቀም እየነገራችሁ ነው ማለት ነው። በአጠቃላይ እኔም እገልጸዋለሁ፣ እሱም የሚገልጸው እንደዚህ ሎሚ፣ እንደዚህ አይነቱን ሎሚ የደረቀውን ማለት ጥቁሩን ሎሚ ማለት ነው። እኛ አይደለም ይሄንን የምናዘጋጀው፣ ተዘጋጅቶ ነው የሚሸጠው ሱፐር ማርኬት ላይ፣ የተለያየ ቦታ ትልልቅ ሱቆች ላይ አለ። ሁላችሁም እንደምታውቁት እሱን ይፈጫል። ይሄ ምንድን ነው? የፈለገ ሰው ሱካር ሊጨምርበት፣ ሱካሩ ግን ማንኛውም ሱካር አይደለም። ይሄ ሱካሩ እኛ ይሄ እሱ የሚለው ይሄ ሱካር ይሄ የሸንኮራ ሱካር ምንም ነገር ከኬሚካል ምናምን አሁን ይሄ ነጭ ሱካር ብለን እኛ የምንቅመው አይደለም። ከኬሚካል ያልተጨመረበት ሸንኮራ ንጹህ ስኳር መጨመር የፈለገ
እንደገና ደግሞ ይሄ ንጹህ ሱካር ደግሞ ከዚህ ጋር ተቀላቅሎ ለጨጓራ ባክቴሪያ የጨጓራ ባክቴሪያ ላለበት ሰው በጣም አሪፍ ነው ይላል ማለት ነው። ስለዚህ ይሄንን ያው በምንም ነገር ያላገኘሁትን መድኃኒት ከአላህ በታች አላህ ይሄንን መድኃኒት አድርጎልኝ በዚህ ጤንነቴን አግኝቻለሁ። 20 ቀን ተጠቀሙ። ከ20 ቀን እስከ 1 ወር እንደዛ ከበዛም 2 ወር ያህል ጊዜ ተጠቀሙትና ሄዳችሁ ጨጓራችሁን እስቲ ተመርመሩት። ጨጓራም ውስጥ ያለ ይሁን ምንድን ነው አንጀት ውስጥም ያለ ማንኛውም ባክቴሪያን ይገላል ነው የሚለው። ያው አሁን እንደሚያደርገው አንድ ማንኪያ ነው ያደረገው። እናንተ አንድ ማንኪያ አድርጉ፣ እኔ 2 ማንኪያ አድርጌ ነው የምጠጣው አለ። እንግዲህ ያው 2 ማንኪያ አድርጓል ራሱ እንደዚህ ውሃ አድርጎበት ማለት ነው ጠጣው ማለት ነው። ግን ሲያዘጋጀው እሱ ጥቁሩን ሎሚና የሸንኮራ አገዳውን ምንም አይነት ኬሚካል ያልተጨመረበትን ሱካር ጨምሮ ነው ፈጭቶ ያስቀመጠው ማለት ነው። እንደዚህ ፈጭቶ ከምግብ በፊት ጠዋት ከምግብ በፊት ከቁርስ ማን ነው እንደገና ከቁርስ በፊት ቀርታ እንደዛውም ከምሳ በፊት እና ከእራት በፊት እንደዚህ እጠጣለሁ። አንዳንድ ብርጭቆ አንዳንድ ማንኪያ እናንተ እኔ 2 ማንኪያ አድርጌ ነው የምጠጣው፣ እናንተ ከፈለጋችሁ 1 ማንኪያ አድርጋችሁ ጠጡ ብሎ ይሄንን ይናገራል። ይሄንን ያው እኔ ተጠቅሜበታለሁ እናንተም ተጠቀሙበት ነው የሚለው ማለት ነው። ድምፁ ካረበሻችሁ ቀንሼ ድምፁን የእሱን ድምፅ ቀንሰዋለሁ። አረብኛ መስማት የምትችሉ ምናልባት ይረብሻል 2 ድምፅ ይሆንባችኋል እንጂ እንድትሰሙ አድርገው ነበረ። እና ከዚህ በኋላ እስቲ አንድ ላቁመውና የኔን ስሙ አረብኛ መስማት የምትችሉ ليمون اسود والله العظيم يا هل اجانب هذول اللي من شرق اسيا هذول اللي لا اكلوا استخدموه هم اللي مستفيدين في انفسهم لانهم يطبون انفسهم اللي من شرق اسيا. እንግዲህ ተመልሼ መጣሁኝ ወገኖቼ። ያው ብዙዎቻችሁ አረብኛ አታቆም እኔ ማስረጃ እንዲሆናችሁ ነው ማለት ነው። እና የሚለው ራሳችንን ብቻ በክኒን የክኒን ጥገኛ አድርገን ብቻ አንኑር ነው የሚለው። እኛ ክኒኑን ዝም ብለን እንቅማለን፣ ክኒኑ ሌላ መድኃኒት ሌላ በሽታ እያመጣልብን፣ እንደገና ደግሞ ለጊዜ ወይ ያስታግስልናል ወይ ሙሉ በሙሉ የሚያሽለን ነገር የለም። ራሳችንን ብቻ ለክኒን ብቻ ጥገኛ አድርገን አንኑር። ከኛ እስያዎች ይሻሉናል። እስያ ሀገር ለምሳሌ እንደ ኢንዶኔዥያ እነ ቻይና እነዛ የመሳሰሉት በጣም እንደዚህ አይነት ነገሮችን የባህል መድኃኒቶችን ከኛ የበለጠ እነሱ ይጠቀማሉ። እኛ ግን እነሱ ሰርተው ላመጡልን መድኃኒት ብቻ ራሳችን ጥገኛ አድርገን ያንን መድኃኒት ምንም ውጤት የማይሰጠንን ነገር ለጊዜው እንደ ማስታገሻ ያደርግልናል። እሱን በመቃም ብቻ ራሳችንን ለመድኃኒት ጥገኛ አድርገን እንኖራለን። እና ያው የሚለው ሱካር የፈለገ ይሄንን ሱካር ብትጨምሩ ጥሩ ነው። ይሄ ነጭውን ሱካር አይደለም፣ የሸንኮራ አገዳውን ሱካር። እነሱ አሁን የህንዶች ምግብ ብዙውን ጊዜ የህንድ ቤቷቸው እንኳን አይደለም አንድ ዶር ላይ ያለ ሰው ወይም ለምሳሌ የሀገራችን ኮንዶሚኒየም እንደሚባለው አንድ ያ ኮንዶሚኒየም የሚኖሩበት አካባቢ አንድ ህንዲ ካለ ህንዶች፣ ፓኪስታኖች ካለ ሰፈሩ በሙሉ ነው የሚሸተው ምግባቸው። ልክ እንደኛ ወጥ ማለት ነው፣ እንደኛ ቡና ማለት ነው። በቃ አሁን እኛ ሀበሻ ያለበት አካባቢ ይታወቃል። ለምሳሌ አሁን አረብ ሀገር ቡናው ሲቆላ ወጡ ሲሰራ የሽሮው ሽታ የዶሮ ይሸታል። ልክ እንደዛ እነሱም ይሸታል። ለሌላ ሰው ደስ አይለውም ያ ሽታ። እና የማይጨምሩት ነገር የላቸውም። የቅመም አይነት ዝም ብሎ ቅመም ሳይሆን ጥቅም የሚሰጡ ቅመሞችን ይጠቀማሉ። ስለዚህ ያው እኔ ወገኖቼ ለዛሬ ያው ይሄንን ይዤላችሁ ቀረብኩኝ። እንዳያችሁት ነው የፈለገ ሰው ያው ይሄንን እንዲጠቀም ነው። ለማንኛውም ደግሞ ማብዛት ጥሩ አይደለም። እሱ 2 ማንኪያ ቢያደርገውም እናንተ 1 ማንኪያ አድርጋችሁ እስቲ መሞከር የምትፈልጉ ሰዎች ሞክሩት። እንግዲህ እኔ ሌላም ደግሞ ከባለሙያዎች የጨጓራ በሽታ
መድኃኒት እያዘጋጀሁ ነው፣ ሰርች እያደረግኩ ነው። እንሻላ በዚህ 2 ቀን ይዤላችሁ ቀርባለሁ። እስከዛ ድረስ ለዛሬው በዚሁ አበቃለሁ። እንግዲህ ያው ቪዲዮ ኮፒራይትም እንዳይሆንብኝ እየሰጋሁኝ ቪዲዮን እንዳለ ነው ሙሉውን ነው ያቀረብኩላችሁ። በሌላ ቪዲዮ እስከምንገናኝ እንግዲህ ከወደዳችሁት ላይክ አድርጉ፣ ሌላም ሰው እንዲጠቀሙበት ደግሞ ሼር አድርጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።